لا ورات او زغابي هونو يقويو كوميديان اسفا تغين زاري اديس نغرن يفا ادرغوال او زغابي نتون مقطلو بتال يدرسين كوندومينيم كلكلوين لني يميغابا بروجكت لنبرت غلاو لاكاساتوبين تيدروس تشومه بدلين انانت بزر تبادناچوال اني زري ليلين وديت لودقسيل تناغروال ليهن نغغرون تكتلو دغمو بزوچ بزو ايالو نو يميغنوت ياستزازبال مندنو يمياوراو يميلونا ليلوچ مالو كزي بفيت اسفا تغني يادرغو نغر مندنو ساوچ منالوت يميلوننا ليلوچ غوداوچن ننغراچوالن انكون يكداچوت يقرنا يلال يصوفو بالبيت سيجمر هود جيتا سيهون ياوردحال يلوينتا ياساطحال انكون يكداچوت يقرنا يتلطفاچوبتنم تازبو اسكي نقاچو درس راساچون اتواردو مانن بيهون اطغبو قطبرو يميقومن ساو انجي مريت وردو چاماون يميلسلتن ساو اياكبرم منالباتم اسكم يفلغو درس ليتقمبت يچلال متقميا مهوننا مكبر يلي يالو وداجاچن اسفا هيوت ببزو مكرا اسايتاو نبره يانن هلو مكرا الفو يماننم اج ساياي بموياو تكبرو يسرى نبره يسو حق يالونهون هلو ماغبسبس سي جمر ودا سكار غبا كبير اسكا هايمانوت يالسدبو يلم كأرومو بلاي أرومو نينسيل ساوچ تازبو تال بساعتو كيسون خودون سيمولو لتي نبرو ساوچ السون يمي فلغوت لزا سامون أجندا بچا نبرنا تتقامو بات برغتم جنزب النازن ناسا كرال بزا سكار هيوتن مندات دغمو قدلي كتال كورات بفيتي نبرون أقوام كايرو فيديو سرا يتوسو بهير بكعين يالي يهنسيل تلك أجندا يازا مسلو نبرا ينين سرا كأكا ساتوت كوندوميني منمك أموين كابيتي آسوتون إن فلفلو شاودون يالا سيالك أكاسقنا ساك عينيلال يسوفو بالبيت يمر خودين ينكا نغقر نبرا كالبينو يساكوت يراسون كبر براسو جيزينو يا واردو ساونت خود ايدلم زارين بمچوت مالف ايدلم زمناتن يمشاگر هلينا نگم بتو يمي كبر ماهبرا سبنجي تاتصفو يمي ترق تاريكال بزي هلو مهال كورابلو لمگنيت زاري لاي خودا چنن سب سب هلينا چنن سفا مادرگال لبني لال يصفو بالبيت تاسفاي ديه تبالة يه فيسبوك سم يالو صحافي يهيصوف يمسرداو يا كوميديانون يزق قطرت درجانو كوميديان اسفا تغن يلج ياريد اطا يغطمو ميمسلال كيل لج ياريد غون قومو منبره زاري يدرسنين كوندومينيم كلكلوين لني يميغبا بروجكتن لنبرت غلا وينم لاكاس طوبين تيدروس تشومه اندي ادرغين انتنا اندي ادرغين اياله بزر تبوادناچوال ياله ساوچنم كسوال اني زري ليلني وديت لودق سيلم تناغروال كوميديان اسفا تغن برغط زرال نبروم ይሄ የኛ ጥያቄ ነው ባንድ ወቅት አሰፋ ተገኝ ከብሄር ጋር ተያይዞ የተናገራቸው ንግግሮች ብዙሃንን አሳዝኗል በተለይ ከኦሮሚያ ቤተ ክህነት መመስረት ጋር በተያያዘ ከሲኖዶሱ ጋር እሰጣ ገባ ከገቡ ታዋቂ ሰዎች መካከል አንዱ ነው በነገራችን ላይ አሰፋ ተገኝ ልጅ ያሬድ በኦርቶዶክስ ሃይማኖትና አማኞቿ ላይ አላግጦ ክስ በተመሰረተበት ወቅትም የልጅ ያሬድ ምስክር ሆኖ ቀርቦ ነበር ኦርቶዶክስን አላንጓጠጠም ብሎ ፍርድ ቤት በዝግ ችሎት ሲያከራክር የምስክር ቃሉን ሰጥቷል በርሶ ምስክርነትም መነሻ ፍርድ ቤት ፍርዱን አቀሎ ልጅ ያሬድ በአንድ አመት እስር ብቻ እንዲቀጣ ወስኖበታል የሰው ብዙ አነጋጋሪ የሆኑ ጉዳዮችን
ይፋ በማድረግም ይታወቃል። በተለይ በኦሮሞ ቤተ ክህነት ውስጥ ተገኝቶ የክህነት ስልጣን ሳይሰጠው እንደ ካህንም ሲያሸበሽብና ሲያስቀድስ መመልከታችን የቅርብ ጊዜ ትውስታችን ነው። ዛሬ ደግሞ ያገኘውትን ተነጠቅኩ የነበረኝ ተወሰደብኝ ለሰራው የነበረውን ሁሉ አጣው እያለ እየተናገረ ነው። ይህንን የሰውየውን አስተያየት ከተመለከቱ በኋላ ብዙዎች ብዙ ብለዋል። ሃይዚፍ ቃሲም የተባለ የፌስቡክ ስም ያለው ሰው እንዲተናገረ የአሽቃባጭ መርጨረሻ እንደማያምር ኮሜዲያን አሰፋ ተገኝ ጥሩ ማሳያ ነው። ለአመታት ማንነቱን ደብቆ በመጨረሻ በአዲስ አበባ ተወልጄ ያደኩ የአባ ገዳ ልጅ ነኝ እያለ የሃይማኖት አባቶችን ሲዘልፍ ቆይቶ ኮንዶሚኒየሙን ሲቀይሙት እየዬ የዘር የሌለን ሰዎች መድረሻችን ወዴት ነው አለ። አሽቃባጮች ከዚህ ሰውዬ ተምራችሁ ማሽቃበጣችሁን በልክ አድርጉት። እኔ ይሄንን ተምር ያለው ይላል አስተያየት ሰጪው። ጋዜጠኛ በፍቃዱ አባይ አባቴ ሀበሻይት መደሲል ጽሑፉን ይጀምራል። በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ጉዳይ ኳስ በመሬት አድርጎ ተብሎ እንብኝ ካሉ ሰዎች መካከል አንዱ ነበር አባቴ። የኢትዮጵያ ፖለቲካኛን አመነ ተቸግረ አስቸግረነ ነበር። እናንተ ግን እንደዛ ተጫወታችሁበት። ለእናንተ ሲል ከኤርትራዊነት ተከርብቶና ጸረ ተዋህዶ ዘመቻው መርቶላችሁ ለአንድ ኮንዶሚኒየም እንኳን አትሆኑትም ወይ ሲል ትዝብቱን ያጋራል። ምንም ባይሆነው ራሱን ማስቀደም ነበረበት ይላል ሌላ ሰው። ምንም ባይኖር ምንም የህዝብ ልጅ መሆነን የመሰለ ነገር የለም። በተለይ ኢትዮጵያኖች ውስጥ ምናልባት ጎልቶ ሊታይ የሚገባው ነገር የመጀመሪያው እኔነት ሳይሆን እኛነት ነው። እኔ ማንም ሰው የምንም ብሔር ተወካይ ነኝ ብሎ አፉን ቢከፍት ግድ አይሰጠኝም። ባይሆን ጥሩ ነው ግን ግድ አይሰጠኝም። ትልቅ ስም ያለው ሰው ግን እንዲህ ሲያረግ እጅግ ያሳዝናል ሲል ነው ጽሑፉን የሚያተተው። ገና የአዘቅት መንገዱን ጀመረው እንጂ መቼ ጨረሰው ብሎ በአሻ በሚለው ስሙ የሚያላገጥበትም አለ። በነገራችሁ ላይ በቤቶች ድራማ ላይ ባሻ የሚል ቅጽል ስምን ይዞ ነው የሚጫወተው። ይህ ሰው ለክፎች ጥሩ መታያ ይሆናል የሚሉም አሉ። ሰዎች በጉዟቸው በመንገዳቸው የሚያደርጉትን ነገር ቆም ብለው ሊያስቡበት እንደሚገባ ከጥቅም በላይ የሆነውን እነሱነታቸውን ማስቀደም እንደሚገባቸውም ያትታሉ በጽሑፋቸው። ይህ ሰው ዛሬ ይህንን አደረገ እንጂ በሌላ ጊዜ ምን አይነት ጥፋት ሊያደርስ ምን አይነት ክህደት ሊፈጽም እንደሚችል ብዙዎች መገመት አይችሉም። ከግምት በላይ የሆነም ጉዳይ ሊሆን ይችላል። ግን የጠፋስም በምንም አይመለስም ያሉት ከሚጠፋ የወለዱት ይጥፋ የሚልም ኢትዮጵያዊ ብሂል አለ። ትላንትና ያንን ሁሉ የተናገረ ሰው ዛሬ ደግሞ ምንም እንዳልተፈጠረ ምንም እንዳላለ እቅሜ ከበረልኝ የህዝብ ልጅ ነኝ ብሄር የሚባል ነገር ውስጥ ገብቼ አላቀም እኔም ብሄር የለኝም ሲል መደመጡ ብዙዎችን የሰው ማን ነው አላማውስ ምንድነው መዳረሻውስ ወዴት ነው እንዲሉ አስገድደዋቸዋል። በነገራችሁ ላይ የኮሜዲያን ቤቶችን ጨምሮ በተለያዩ ስራዎቹ ይታወቃል። ስራው ብቻ ሊያኖረው ሲችል እንደዚህ አይነት ነገር ውስጥ ገብቶ ወጥንቅጥ ውስጥ ህይወቱን መምራቱ ደግሞ ምን ሆኖ ነው ምን ተቸግሮ ነው የሚሉ ሰዎች አሉ። እናንተ ምን ትላላችሁ? ኮሜንት ላይ ልታሰፍሩልን ትችላላችሁ። ለጊዜያዊ ጥቅም ብለው ህሊናቸውን የሸጡ ያ ጊዜ ካለፈ በኋላ ደግሞ የተሽቀንጥረው የተጣሉ ሰዎች በርካታ ናቸው። ህይወት ብዙ አሳይታችኋለች በያስባለው። እናንተ እነማንን ታቃላችሁ? ሰዎችስ እንደዚህ አይነት ባህሪን ሊላበሱ ይገባሉ ወይ? ኮሜንት ላይ ሐሳባችሁን እስቲ አንሸራሽሩ። ማህበራዊ ጉዳዮችን ያነሳን እንደዚህ ቆይታ እናደርጋለን። ቢወራ ቢነሳ ብንወያይበት ብላችሁ የምታስቡትም ጉዳይ ካለ ኮሜንት ላይ እንጠብቃችኋለን። ሐሳባችሁን በነጻነት በግልጽ ማስፈርት ትችላላችሁ።
የዛሬው መረጃችን ይሄንን ይመስል ነበር ላይክ ሼር ሰብስክራይብ ያደርጋችሁ ከኛ ጋር በተሰብም ሆን ትችላላችሁ አዳዲስ መረጃዎች አዳዲስ ሐሳቦች አዳዲስ ቆም ነገሮችን እያዋዛን በቆም ነገር በለዛ ወደ እናንተ እናደርሳለን መልካም ጊዜ